ሰላም እንዴት ናችሁ? እንኳን ወደ LC Home Decor Channel በሰላም መጣችሁ። በዚህ YouTube Channel ላይ የተለያዩ የቤት ጌጣጌጦችን በተወሰነ ገንዘብና ሰዓት እንዴት መስራት እንደምንችል አሳያችኋለሁ። ዛሬ ጀላችሁ የመጣሁት ማል ጠረቤዛ ላይ የሚቀመጥ ያበባና የሻማ መያዣ ነው። ተወዱታላችሁ ብዬ ተስፋ አደርጋለሁ። ከዛ በፊት ግን ትላንት ከክር የሰራሁት ምንጣፍ ነበር እሱን ቪዲዮ ፖስት አድርጌ ነበር። በጣም ብዙዎቻችሁ ወዳችሁታል። ላይክ ሼር ሰብስክራይብ ኮሜንት አድርጋችኋል። በጣም አመሰግናለሁ። እንዳከበራችሁኝ እግዚአብሔር ያክብራችሁ ማለት ፈልጋለሁ። አሁን ወደ አሰራሩ እንሄዳለን። አብራችሁኝ ቆዩ። እዚህ ላይ የምታያቸው ንቃዎች በአብዛኛው የገዛኋቸው ዳለር ትሪ ስቶር ነው። ዳለር ትሪ ስቶር ማታውቁ ካላችሁ ሁሉም እቃ በአንዳንድ ዶላር ብቻ ነው የሚሸጠው እና በጣም ብዙ አይነት የተለያየ እቃ አላቸው። እኔ ብዙውን እዛ ነው የምገዛው። አንዳንዶችን ደግሞ ወልማርት ገዛለሁ። እነዚህ ሱቆች አካባቢያችሁ ከሌለ በተመሳሳይ እቃ መስራት ትችላላችሁ። ዋናው ሀሳቡን ነው እንጂ ግዴታ ነው ያገኘሁትን እቃ ማግኘት አይጠበቅባችሁም። እና የስማቸውንና የት የት እንደገዛኋቸው ማወቅ ከፈለጋችሁ ዲስክሪፕሽኑ ባክስ ላይ ገብታችሁ እዩ፣ ወይም ደግሞ ኮመንት መስጫው መጀመሪያ ላይ እዛ ላይ አስቀምጥላችኋለሁ፣ ያን ማየት ትችላላችሁ።
ላይ መሃል ላይ ያለው ትንሽ ከፍ እንዲልልኝ ስለምፈልግ ዳርና ዳር ያሉትን ማሳጠር አለብኝ። ግን እንደዚህ ሳደርግ መጀመሪያ ማሳጠር ነበረብኝ ከማጣበቂያ በፊት ማለት ነው። እናንተም ስሰሩ ከማጣበቃችሁ በፊት የምትፈልጉትን አይነት ሳይዝ አስተካክላችሁ ብታጣብቁ ጥሩ ነው።
የዛሬው ስራዬ ይሄን ይመስላል። እንደምታዩት በጣም ቆንጆ ነው። እኔ በጣም ወድጄዋለሁ። ለማንኛውም ፕሮግራም ወይም በማንኛውም ጊዜ ቤታችሁ ጠረጴዛ ላይ ማስቀመጥ ትችላላችሁ። በጣም ነው የሚያምረው። ስለ ስራዬ አስተያየት ወይም ጥያቄ ካላችሁ ሀሳብ መስጫው ላይ ገብታችሁ ጽፉልኝ፣ ደስ ይለኛል። በተረፈ ከወደዳችሁት ላይክ፣ ሼር፣ ኮመንት፣ ሰብስክራይብ አድርጉ። በሚቀጥለው ቪዲዮ እስክንገናኝ ሰላም ያቆየን። ቻው።